ملكتوچن تكاتاتلن تملسنال اسكاون አራት ልጆቹን ያሬዳ ቀርቧል ቀሪ 3 ልጆች አሉት ያሬዳ እንዴት ነበር እስካሁን አራቱ እንደጠበከው ነው ሁሉንም ነገር ያቀርቡልህ አው ለኔ በጣም በጣም ደስተኛ ነኝ ያው አተኝም ተደስቴ ምፍራውኝ ቁጭብ በጣም ደስተኛ ነኝ አምስተኛው ልጅ ማን ነው አምስተኛው ልጅ ወድጄ መረጥኩት አብርሃም የመረጥከው ጊዜ ምን ነበር የተጫወተው አብርሃም የመረጥኩት ጊዜ ሁለት ምንወዳቸው አንጋፋ የኢትዮጵያ ፈርጥ የሆኑ ትልልቅ ዘፋኞች ነው የዘፈነው ማህሙድ አመድ እና ጥላውን ገሰን እየተጫወተል በሱ ማርኮኝ ነው የመረጥኩት ስለዚህ ተመልካቾቻችን አብርሃም አምስተኛውን ተጋባዥ ተከታተለን መለሳለን እኔም ባክስቴጅ ከናንተ ኩል ቁጭ ብዬ ዛሬ ዝናናለሁ አብርሃምን ወደ መድረክ የመጀመሪያ ዙር በጣም ቆንጆ ነበር ጥሩ ነበር ያው በጣም ጥሩ ተፎካካሪዎች ተወዳዳሪዎች ያየሁበት ነው ቀላል ውድድር እንዳልሆነ የተረዳሁበት ዳኞችም ደግሞ ምን አይነት ኢንተረስት እንዳላቸው የተረዳንበት ዙር ነውና በጣም ቆንጆ ነበር ልብ መንጭቶ መንፈስም ያረካ ትሮነ ስሜት እኔ በጊዜው በጣም ትልቅ ድካም ላይ ነበርኩ የመጀመሪያው ዙር ላይ ሳምንቱ ሙሉ እኔ በቃ በጣም የድካም ጊዜ ነበርኝና ምንድነው እኔ ከዚህ በላይ ፐርፎርም አረጋለሁ ብዬ አስባለሁ ሁለቱ ሙዚቃዎች ሌላ አይደል ቢሰጠኝ እርግጠኛ ነኝ እናገረው ከዛ በላይ ፐርፎርም አረግ ይችላልው ይሄ ኢንቴንሽን ነበር ውስጤ ግን እናቴ ደወለችልኝና በጣም በቃ ቆንጆ እንደሆነ ነገረች በጣም ነው ደስ ያለኝ በቃ የለመጀመሪያ ጊዜ እንደዚህ ስትለኝ ከዚህ በፊት ሌላ ውድድር ላይ ነበርኩኝ ደውላ በጣም ቆንጆ ነው እኔም ልክ እንደ ዳኞቹ ነው ለለህ የነበረው ግን አሉህ እነሱ አለች ትንሽ ብትንቀሳቀስ ኖሮ ምናምን አለችኝ እና በጣም ነው ደስ ያለኝ ወንድሜም በጣም ነው ወደደው ጓደኞቼም በቅርብ ያሉ ሰዎች በጣም ወደውታል በቃ በጣም ነው ደስ ያለኝ ይሄን ሪአክሽን በማየቴ በጣም ነው ደስ ያለኝ በለቱ አትራፊ ዳኛ ሬስ ለነበር ቀድሞ ሁለቱም ሁለት ሁለት ይዞ ነበር ሶ ለበብቸኝነት ያሬድ ነው የመረጠኝ ሶስተኛ አድል ስላለኝ እንደማገኝ በሶስተኛው ተስፋ አረጋለሁ አሁን ግን አብርሃምን መረጥ ግን እኔ በመርጥ ሶስቱን ቢመርጡ ይኖረው እግቱን መርጣት ነበር የሙዚቃው ቀጣም ቆንጆ እንደሆነ አቃለሁ በዛ ላይ ላይቭ ፐርፎርማንስ ታረክ ስላየዋት አይ ዊሽ ከሷ ጋር በሆን ብዬ አስቤ ነበር ያው ግን አልሆነም ግን ያሬድ ጋር በጣም ከተጠበቁት በላይ ነው አሁን ያሬድ ጋር የሚያገኝ ያለው ነገር አቀመሽን ያቃል በአቀመሽ ልክ በኢንተረስትሽ በነጻነት ነው መስሪ ትልቅ ነጻነት አለ ያው ሙዚቃ ነጻነት ይፈልጋል ስፔሻሊ ውድድርም ስለሆነ በሙዚቃ ምርጫሽ ላይ ኮንፈርት ከተሰማሽ እዚህ መድረክ ላይ መተሽ ጥሩ ነገር ነው የምታቀርቢው ሰው ጥሩ ነው ነጻነት ይሰጠናል ለኔ የሚሆኑ ሙዚቃዎችን በግዴታ ሳይሆን በቃ ለኔ የሚሆኑ ሙዚቃዎችን ከዚህ መሆነ ከዛኛው ዘመን እየመረጥን ሬዲ ይሁን ዝም ብሎ ተፈጥሮ ስላልን ብቻ ድላ እናረግም በደም ብራሳችን ላይ መስራት አለብን ሰው እኔ አሁን አዎ አሸንፋለሁ ብዬ የሚያስብለኝ ነገር ምንድነው ራሴን በደንብ ሬዲ ያረኩት ስለሆነ ማለት ነው ያው ውድድሩ ደግሞ የኛም ብቻ ስለሆነ የዚህ የኮቾችም ብቻ ስለሆነ በኋላ ላይ ወደ ተመለካችም ስለሚሄድ ጥሩ ተከታዮች አሉም ብዬ አስባለሁ እና አይ ሆፕ እንደዛ እንግዲህ ያው እግዚአብሔር ይጨመርበት የኔ እምነት ግን እንደዛ ነው
ጎበዝ ልምጻይ እንደሆንክ ታውቃለህ አይደል? በደንብ የሚመድረክም ልምድ ስላለህ እያንዳንዷን ትንሽ የምትባለው ነገር ያጠራህ ብትሄድ በደንብ ከተወዳዳሪዎቹ ማከል ሞት ይችላል። አንደኛ ከራስ ጀማ ጋር ብቻ ራስን ማወዳደር የለብህም። የኔም አሉ የቲጂም አሉ አይደል? ስለዚህ እንትኑ እየከበደ ሲመጣ መጨረሻው ላይ እንድትደርስ ያሉትን ሁሉ ነገሮች እንደው ጥንቅቅ ብለህ እንድትመጣ ትንንሽ አስተያየት ብቻ ልስጥህ። መድረኩን በደንብ አድርገህ መጠቀም። ቮካሊ አንድ ሰው ጥሩ ከሆነ ከዛ በኋላ ዋንስ ኮንፊደንስ ካለው ቮካሊ ጥሩ ከሆነ ድምጹን እርግጠኛ ከሆነ የሚጨማመሩ ነገሮችን ድራማታይዝ ማድረግ መጀመሪያ ሲጀምር ስሎ ነገር አይደል? ከዛ ደግሞ እንትን ይላል። ስለዚህ ሁለቱን የሆነ አይነት ልዩነት መፍጠር ልዩነት ብትፈጥርበት አሪፍ ነው ብዬ አስባለሁ። ቅኝቱ ገብቷል አይደል? ምን ቅኝት ነው? አንቾዬ ቅኝት ነው። ምንም ሚስ አይደረግም። ዋንስ አንቾዬን ካወቀነው ሚስ አናረገው እናርግ ብንል ራሱ አስደረግም። ግን የሆነ ቦታ ላይ እንደዛ አይነት ስሜት ተሰምቶኛል ሚስ የማረግ ስኬሉን ማለት ነው። ስለዚህ ደጋግማ አንቾዬ ስኬሉን ብትሰማ ከዚህ በላይ መሆን ትችላለህ። አሪፍ ቮካሊስት ነው ምንም ጥርጥር የለው። መልካም እድል። አመሰግናለሁ። የሰራሁን ሙዚቃ በደንብ በዲቴል ስለማላውቀው እሱ ላይ አስተያየት ልሰጥህ አልችልም። ለሰራህልኝ ፐርፎርማንስ ግን ደስ ብሎኝ ነው ያየሁት። ምንም ማስተያየት የለኝም። አመሰግናለሁ። አብርሽ
ያው የሺ የነገረች እውነትና ግልጽ ነው ማለት እኔ ለምሳሌ አሁን እኔ ሶስታችን እዚህ ተወዳዳሪ ነን የመጨረሻው ቦታ ይደረስከው አንተ ነን በል ጥያቄ ነው የምጠይቀው አንተ ነህ በእኔ በኩል ያለው ታስበላኛል አታስበላኝም ባሁን ፐርፎርማንስ አዎ ባሁን ፐርፎርማንስ እንዴ በደንብ አይደለ አዎ ላስቆምልህ ነበረ ለምን አቅምህን ስለማቀው መፍታለኝ ልጄ እንደዚህ አይዘፍንም ብዬ ማስቆም መፍት ነበረኝ ግን ስተት ለለውጥ ትልቅ አቅም ስላለው ነው ዝም ያልኩ ሁለት ቦታ ተሳስተሃል ኦፍ ኮርስ እንዳይደገም አብርሃም እሺ በጣም ነው ሞድ ወድጄ ነው የመረጥኩ እንዳይደገም ተባረክ አሜን